እሺ ተመልካቾቻችን እየተከታተላችሁ ያላችሁት ከማርሽል ቲቪ ተዘጋጅቶ የሚቀርብላችሁን ልዩ የአዲስ አመት ፕሮግራማችን ነው። እንግዲህ ዛሬ እንግዳ የሚሆነው የአዲስ ኪዳን ካህናት ቤተክርስቲያን ዋና መጋቢ አገልጋይ ዮናታን አክሊሉ ነው። ጥሩ ቆይታ እንደሚኖረን ተስፋ አድርጋለሁ። እስከ ፕሮግራማችን ፍጻሜ ድረስ አሁን በድጋሚ አብራችሁን ሆኑ። መልካም ጊዜ። ዮኒ አመሰግናለሁ በመጀመሪያ ጥሪን አክብረ ስለመጣ። እኔም አመሰግናለሁ። እስቲ የመጀመሪያ ጥያቄ ላንሳልህና የልጅነት ጊዜህን እስቲ እንዴት እንዳሳለፍክና የልጅነት ጊዜ ምን እንደሚመስል ንገረን። የልጅነት ጊዜ ያው እንደ ማንኛውም ኢትዮጵያዊ ኳስ እየተጫወኩ ከዛ ትንሽ ከፍ ስል ቤተክርስቲያን ውስጥ በማገልገል ጊታር በመጫወት ኪቦርድ በመጫወት እንደዛ ነው ያሳለፍኩት። አዎ፣ እንደውም ቅርብ ጊዜ ሶሻል ሚዲያ ላይ ኪቦርድ ይዘ ኪቦርድ ስትጫወት ስታጠና ምናምን የሆኑ ፎቶዎች ተለቀው ነበረ። እስቲ ለሙዚቃ እንዴት ወደ ሙዚቃ ልትገባ ቻልክ? ወደ ሙዚቃ ልገባ የቻልኩት ያው ሙሉ ወንጌል ቤተክርስቲያን ነበርኩኝ። እዛ በነበርኩበት ጊዜ ለልጆች ተተኪ ለማፍራት የሙዚቃ የማስተማር ፕሮግራም ነበራት ቤተክርስቲያኒቷ። ዜን እዛ ጆይን አደረግኩኝ። መጀመሪያ ጊታር ነው ትንሽ የተማርኩት። ከዛ ጊታሩን እንደጨረስኩኝ ያኔ ዋና የሙዚቃ መሳሪያ ጊታር ብቻ ነበር። ከዛ እሱን ትንሽ እንደቻልኩኝና ኳየር ማጀብ እንደጀመርኩ ኪቦርድ ደግሞ መጣ። እንደገና ወደ ኪቦርድ መጫወት መጣሁኝ። አሁን እንዳሉት ልጆች አይደለም የምንጫወተው፣ ረዥም ጊዜ አሁን ቢያንስ 17 ዓመት አይሆን ከተጫወት ካለ። ዋው በጣም ለነ ኬፋ ለነ መስፍን ጉጡ ለነ ፓስተር ተከስተ ለብዙ ሰዎች ተጫወቻለሁ። ለአስፋው መለሰ ጌታን በጣም ማለት በቃ ያኔ በጣም እንትን ትሉ ነበር፣ ታጠኑና በጣም ታጅቡ ነበረ ማለት ነው። ለነ ተመስገን ማርቆስ ለነ ታጋይ ተፈላጊ ኪቦርድ ተጫዋች ነበር ይታስሰን ተፈልገን። ዋው ደስ ይላል። ግን እንደው ምናልባት ያጠናን ሁኔታችሁ ምን ይመስላል? አሁን ለምሳሌ አሁን ሙዚቀኞች የሚያጠኑበት የኛ አሁን ያለው ሜተድ አለ፣ ዩቲዩብ አለ ለምሳሌ። አሁን አክሰሱ በጣም ሰፊ ነው፣ እውቀትም ለመያዝ ቀላል ነው። የእናንተ ምን ይመስል ነበር? አይ አሁን ካለው ጋር ብዙም አይነጻጸርም። ይሄ አሁን ያለው በጣም ዳይናሚክ ነው፣ በጣም ጎበዝ ናቸው። የሚገርም ችሎታ ያላቸው ሙዚቃ ተጫዋቾች አሉ። እኛ የዛን ጊዜ በጣም ትራዲሽናል ነው ኮርዶቹን ምናምን ካወቅ፣ ከዛ በኋላ ቁልፎቹን ካወቅ ስሞቹ ራሱ ይለያያሉ። ቁልፎቹ አለ ግን ያው እና በእኛ ጊዜ እኮ ሙዚቃ ባዶ ከሚሆን ነው እንጂ አሁን እንዳለው በደንብ በእውቀት በጥበብ በችሎታ ምናምን አይደለም። አሁን ላይ ያሉ ልጆች በጣም ድንቅ ናቸው። በጣም ኦፍኮርስ በጣም ድንቅ ናቸው። ጊዜውም ነው ከጊዜው ጋርም አብሮ የሚመጡት አክሰሶች ያ በጣም ፈጣን እንዲሆኑ አድርጓቸው። እኛ እንኳን እንደ ተጫዋች አትቁጠረን ባዶ ከሚሆን በሚለው ያስ ደስ ይላል። ግን እንደው በዛን ጊዜ አሁን አብራቸው ካገለገልካቸው ዘማሪዎች መካከል እንደው በጣም ውስጥህን ኢንስፓየር ያደረገው በጣም የተደሰትኩበት የምትለው ከማን ጋር አገልግለ ነው? ከፓስተር ተከስተ ጋር። ዋው ከእሱ ጋር ጸልዬ ነው ካገለግለው። ጌታ ከእሱ ጋር እንዳገለግል ፈልጋለሁ ብዬ እና እሱን አያረሳም በጣም። ከመስፍን ጉቱም የመጀመሪያ ካሴቱን ሁለተኛ ካሴቱን ሲያወጣ በጊታር ሲጫወት እሱ እኛ ከተማ መጥቶ በጊታር እየተጫወተ እኔ በኪቦርድ ይጫወት ነበር። እና ለእኛ ያ በቃ ትልቅ በጣም እንዴ ምን ሆነ ነበር ነው። በአገልግሎት ህይወትስ በተለይ እዛ እድሜ ላይ እያለ በጣም በልጅነት ተጽዕኖ አሳደረብኝ የምትለው ሰው ማን ነው? እና ያሳደረበት ተጽዕኖ ምንድን ነው? ወንጌላዊ ደረጀ ጎሹ የሚባል አንድ ወንድም ነበር። አሁን ወደ ጌታ ሄዷል። በአማኑኤል ህብረት ቤተ ክርስቲያን ትምህርት ክፍል ውስጥ ያገለግል ነበረ። ለእኛ ከተማ ለአርሲ ነገሌ ከተማ የአማኑኤል ህብረት ቤተ ክርስቲያን መመስረት ምክንያት ከሆኑ ወንድሞች መካከል አንዱ ነው። እሱ ትልቅ ተጽዕኖ ፈጥሮብኛል። በጣም ደስ ይላል። ከዝማሬ አገልግሎት ጋር ተያይዞ ያው ሙዚቃ ዝማሬ አብሮ የማይነጣጠሉ ነገሮች ናቸው። አሁን እዚህም በቤተ ክርስቲያንም አብሮ ያሉ ነገሮች ናቸው እና እስቲ ከዝማሬ አገልግሎት በጣም ትልቅ ቻሌንጅ ነው ብለህ የምታስበው ነገር ምንድን ነው? እንግዲህ እንደምታውቀው ጥሩ መዝሙር፣ ጥሩ ሙዚቃ እግዚአብሔር ራሱ ይሰራል። እውነት ሙዚቃ ብቻ ሳይሆን ይሄ ከሙዚቃ ጋር የተገናኙ ነገሮች ተፈጥሮን የማንቀሳቀስ አቅማቸው በጣም ከባድ ነው።
እና እንደዚህ ትልቅ አቅም ያላቸው አገልጋዮች በሰይጣን ትኩረት ውስጥ የመግባት እንትን አላቸው። ምክንያቱም ብዙዎችን ወደ እግዚአብሔር መንግስት የመማረክ የማምጣት ጸጋና ስጦታ ስላላቸው ቶሎ በጠላት እይታ ውስጥ የመግባት እድል አለው። እሱ ቻሌንጅ ነው ብዬ አስባለሁ። ከዛም ሲቀጥል ደግሞ የዝማሬ አገልግሎት፣ የሙዚቃ አገልግሎት ቤተክርስቲያን ውስጥ እንደ ትርፍ ስራ ወይም እንደ ክፍተት መሙያ የማሙያ ተደርጎ ነው የሚታሰበው። እውነት አምልኮ አላለቀም፣ መዝሙር አላለቀም፣ ወይ ቃል ላይ ደርሳለሁ አይነት ነገር። ዝማሬና ሙዚቃው ግን ዋና ጉዳይ። ኢየሱስ በምድር እያለ መዝሙር ከዘመሩ በኋላ ወደ ደብረ ዘይት ተራራ ወጡ ይላል እግዚአብሔር ቃል። ኢየሱስ ራሱ ይዘምር ነው። እውነት እና ዋና ጉዳይ ነው። ሰው አይዘምርም ማለት ከእግዚአብሔር መንፈስ ጋር ፌሎሺፕ አያደርግም። ሰው ባይ ዘ ዌይ ያጠናውን ቃል ሊናገር ይችላል። ሰው ግን አጥንቶ ማምለክ አይችልም። ዋው! አምልኮ ከእግዚአብሔር ጋር ያለ ህብረት ውጤት ነው፣ ማሳያ ነው እንጂ አጥንተ አታመልክ። አጥንተ ልታስተምር ትችላል፣ ልታወራ ትችላል። ይሄ በጣም ወሳኝ ጉዳይ ነው። ስለዚህ በመንፈሳዊም ዓለም በጨለማውም ዓለም ትልቅ ትኩረት የሚሰጠው ጉዳይ ስለሆነ በጠላት እይታ ውስጥ የመግባት እድሉ ከፍተኛ መሆኑ ቻሌንጅ ነው ብዬ አስባለሁ። ይሄ በጣም ደስ ይላል። እንደውም አሁን ያልከው በጣም ልቤ ውስጥ የቀረው ሰው አጥንቶ ሊያስተምር ይችላል፣ ሌላም ነገር ሊያደርግ ይችላል፣ አጥንቶ ግን ማምለክ አይችልም። በጣም ደስ ይላል። እሺ፣ በጣም የምትወደው ዘማሪ? በጣም የምወደው ዘማሪ ታደሰ። ዋው! ታደሰ እሸቴ እሱን ወደዋለሁ። ፓስተር ተከስተን በጣም ወደዋለሁ። ሁሉንም ዘማሪዎች ወዳቸዋለሁ። እውነት ነው። ፓስተር ተከስተን በጣም ወደዋለሁ እና ምናልባት እሱን ብጠይቅ መስፍን ጉት ወደዋለሁ። እሺ፣ እሺ። ከፓስተር ተከስተ ከፓስተር ተከስተን ምን የቱን ብዬ ትውልተው ልበናት? ሁሉንም ወደዋለሁ። ግን ለምሳሌ መቼ ዘነጋሁት የሚለውን በጣም ወደዋለሁ። ከዛ ሲቀጥል ደግሞ ኩራት ኩራት አለኝ። ብዙዎቹ አንበሳ ነው የይሁዳ አንበሳ ነው በጣም ያኔ እኛ ሃይስኩል ተማሪ ነበር ይሄኛው አልበም ሲወጣ። ዋው! አንበሳ ነው። አዎ። ግን አሁን ይሄ አልበም ሲወጣ ማለት አንደኛ ይሄ በጣም ጎልደን ኤጅ የሚባለው አለ አይደል? በሙዚቃም በዝማሬም አገልግሎት በጣም እስካሁን ድረስ በጣም ኢንፍሉዌንሻል ናቸው። አሁን የኩራት ኩራት አለኝ የሚለው መዝሙር ሙዚቃው ራሱ ከሁሉም ማይንድ ውስጥ አለ። አሁን ራሱ ቢጫወት ሰው አብሮ ማምለክ ይችላል ምናምንና በጣም ወንዶቹን ብቻ ጠራውኝ እንጂ ከሴት ዘማሪዎችም ቤተልሔም ወልዴን በጣም ወዳለሁ። ስላንተማ የሚለውን መዝሙር በጣም ነው እጅግ አዎ በጣም ወደው። ስላንተ ስጠይቅ አንድ ነገር ሰማው ከዚሁ ከሙዚቀኛነት ጋር ተያይዞ ማለት ነው። ለሂሩት በቀለ የመጫወት እድል አግኝተ ነበር? በጣም ካሌብ ተስፋይስ ዋው ሂሩት በቀለስ እንዴ! ግን በጣም ፎቶ አገኘ እንዴ? ይሆነ መረጃ ስጠይቅ ነገሩ። አዎ፣ ከሂሩት ጎን ቆሜ ካሌብ ተስፋይም ነበር። ቀይ ጃፖኒ ነገር አድርጌ ያለሁኝና ልክ ነህ። በጣም የሚከብደው የሚገርም ግል የትኛውም ዘማሪ መጫወት የሚከብደው ለሂሩት በቀለ። እንዴት? እኔ እንጃ፣ እሱ ለሙዚቀኛ። አዎ፣ ምናልባት እሱ አሁን አንዳንዴ ሰው ከእንትን ሲያደርግ ይሄ አሁን የዘፈን የሙዚቃው የእኛ ቸርች አካባቢ ያለው የሙዚቃው አካሄድ ይለያያል እና እነሱ እንደ ቁጥር አንዳንዴ እኛ እዚህ ላይቭ ወርሺፕ እንደምናደርገው አይደለም። እነሱ ላይክ እንደ ፐርፎርም ነው የሚያደርጉት፣ ልክ እንደ ቅንጂ ማለት ነው። ምናልባት እሱ ስለሆነ እሱም ሊሆን ይችላል። ያው የኛ እንደነገርኩ ነው ባዶ ከሚሆን። እንዴት ነበር ግን እድሉን ያገኘው? እናንተ እንደነገርኩ እኮ እኛ ከተማ እኮ ተፈላጊ ኪቦርድ ተጫዋች ነበርኩ። ከወር በፊት እኮ ነው እኔን የሚነገራቸው ማስያዝ ያለብን። ሙሉ ወንጌል እጫወታለሁ፣ ህይወት ብርሃን እጫወታለሁ፣ አማኔን የምጫወተው እኔ ነኝ። ቃልዮትም ሄጄ እጫወታለሁ። ቃልዮት ኮንፈረንስ ተጋብዛ ነው ልጫወት ሄጄ የተጫወትኩላት። ይህ በጣም ደስ ይላል። እስቲ ከአገልግሎት ላይፍ እንውጣና እስቲ በትምህርት እንዴት እንዳሳለፍክ ንገረን። አንዳንድ ስብከቶችና አንዳንድ ትምህርቶች ላይ ሌክቸር እንደነበርክ ሰምተናል እና እንደው ምናልባት እሱ ምናልባት ለአገልግሎት ደግፈዋል ምናምን ብለህ ታስባለህ? አዎ፣ በፊትም እኔ ማስተማር ደስ ይለኛል። እኔ 1 ሚሊዮን ብር ሰጥታ አታስቀኝም፣ አታስደስተኝም። ግን አንድ ደቂቃ
10 ደቂቃ ተጫውቼ ማን ነው ምንም ነገር አርጌ ማደሰተው 10 15 20 ደቂቃ አስተምሬ ማገኘውን ደስታ በምንም ሁኔታ ውስጥ አላገኘም። እና ከዩኒቨርሲቲ ከወጣሁ በኋላ የተለያዩ ኮሌጆች አስተምሬያለሁ። ቅድሚያ አርቬንስ ኮሌጅ ነበር ሳስተምር የነበረው እና ከዛም በኋላ የተለያዩ ቦታዎች ላይ አስተምር ነበር። በጣም ደስ ይላል። የመጨረሻ ጥያቄ ላንሳል። 2014 እንዴት ነበር? አሁን አንድ ከያለፈው አመት እንዴት ተገልጿል? ያለፈው አመት በኔ አገልግሎትና በህይወቴ መሰረታዊ ለውጦች የተከናወኑበት አመት ነው። የማይረሳ አመት ነው። 2014 የመድረስ አመታችን ነበር። ለቤተክርስቲያናችን አባላትም ለአገልጋዮችም ስናገር እንደነበረው መድረስ ዝም ብሎ አይደለም። በብዙ ቻሌንጅ ማዕበል ተግዳሮት ይኖራል። ከባድ አመት ነው፣ ግን ደግሞ ምን ደርስበት አመት ነው። እግዚአብሔር ወዳየልን ወዳሰበልን ብለን ነበር። እግዚአብሔር ረድቶናል። ከጠበቅነው በላይ ተሳክቶልናል። መልካም ሆኖልናል። እኔ በጣም እንደው ጥያቄ አክቹሊ በጣም የሚገርመኝ ነገር ከጥያቄው ይልቅ የሚደንቀኝ ነገር ይበዛል። ስለ መልካም ወጣት አገልግሎት ሁለት ወር ሙሉ በተከታታይ ጠዋት ከሰዓት ጠዋት ከሰዓት ምናልባት እሁድም ደግሞ ዌልካም ይኖራል። ተማሪዎች ይገባሉ። ምናልባት እስከ ተማሪዎቹ ከዚህ ተነስተው እዛ እስከሚገቡበት ያለው ሰዓት ላይ ሆና እንደው እንዴት ቻልከው? ያው በጸጋው ነው በሚያስችለው ጌታ። ይሄ በጣም ከባድ ነው። ረጅም ሰዓት መቆም ከባድ ነው። ረጅም ሰዓት መቆም ደግሞ ቀኑን ሙሉ ሳምንቱ ሙሉ እና ሁለት ወር ሙሉ ከዛ ሁለት ወር። አዎ። እና ያ ከባድ ነው፣ ግን እግዚአብሔር ነው እንግዲህ ላያስችል አይሰጥም። አንድ እሱ ነው። ሁለተኛው ቀን አስተምርና ማታ ወደ ቤት ስገባ በጣም ነው የሚያመኝ እግሬን። የሚገርመው ማታ ያመኛል፣ ጠዋት አዳራሹ በር ጋር ስደርስ ህመሙ ይጠፋል። እና ልክ አዳራሹ ስወጣ ያመኛል፣ አዳራሹ ስገባ ጤነኛ ይሆናል። በእግዚአብሔር ጸጋ በጣም ደስ ይላል። የመጨረሻ ለ2015 ማለት የምትፈልገው ማስተላለፍ የምትፈልገው ባርኮትም ካልክ እድሉ ልስጥ። 2015 ለመላው ኢትዮጵያውያን፣ ትውልድ ኢትዮጵያውያን፣ ኤርትራውያን መልካም አዲስ ዓመት ይሁንላቸው። እኔ በጣም ምፈራው እባብ አይደለም ባዶ ቤት ነው። ቤታቸው ሙሉ ይሁን፣ አሜን። እግዚአብሔር ቀኙን ይስጣቸው፣ አሜን። ያሰቡት ይሳካላቸው፣ አሜን። በመላው በገጠር በከተማ ለሁሉም ለወዳጆቼ፣ ለፓስተሮች፣ ለአገልጋዮች፣ ለቤተክርስቲያናችን አባላት፣ ምእመናን አብረው ለሚያገለግሉ ለዶይ ምሩ፣ ለባለቤቴ፣ ለሌዊ፣ ለሁሉም መልካም አዲስ ዓመት ይሁንላችሁ ማለት እፈልጋለሁ። እንኳን አደረሳችሁ። በጣም ደስ ብሎኛል ዮንዬ፣ ጥሬና ክብረክ እንደዚህ አይነት ቆንጆ በዓል ቆንጆ ጊዜ እንድናሳልፍ ፈቃደኛ ሆነ ስለመጣ አመሰግናለሁ። ግን የመጨረሻ ያው ሰው ሙዚቀኛ ነኝ ብለን ካወራን ያው ሰው መቼስ ኤክስፔክት ያደርጋል እንደው ስትጫወትም ማየት ይፈልጋል፣ እኛም እንፈልጋለን። እና ያው ዛሬ የበዓላችን ፕሮግራም ላይ ብዙ ዘማሪዎች ስላሉ መክሊትን እንጥራትና እስቲ አብረን አንተ ትጫወትልናለህ፣ አብረን እናመልካለን። ባዶ ከሚሆን ልጫወትላችሁ። እሺ ተመልካቾቻችን፣ እንግዲህ እያደረግን ያለነው ቆይታ አሁንም አላለቀም። በድጋሚ አብራችሁን እንድትሆኑ ጋብዛችኋለሁ። መልካም ጊዜ ክብርልኝ።